ሰላም ጤና ይስጥልኝ የተወደዳችሁ የቤተሾብ ሰዎች፣ የዛሬው ለታ ዜናዎች ማቅረባችንን ጀመረን። አብራችሁን ቆዩ። ኢትዮጵያ የሰብአዊ መብት ጥሰትን እንዲያጣራ ለሚቋቋመው ዓለም አቀፍ ኮሚሽን በጀት እንዳይፈቀድ ያቀረበችው ሐሳብ ውድቅ ተደረገ። ኢትዮጵያ የተመድ ሰብአዊ መብቶች ምክር ቤት ላቋቋመው መርማሪ ኮሚሽን ጠቅላላ ጉባኤው የስራ ማስኬጃ በጀት እንዳይፈቀድ የሚጠይቅ የውሳኔ ሐሳብ አቅርባ ነበር። ትላንት ምሽት በ193 አባል ሀገራት ያሉት የጠቅላላ ጉባኤው በጀት ኮሚቴ ድምፅ ሰጥቶበታል። በድምፅ አሰጣጡ 27 ሀገራት ደግፈው 64 ሀገራት ሲቃወሙ 39 ሀገራት ደግሞ ድምፅ ከመስጠት ታቅበዋል። በመሆኑም በአብላጫ ድምፅ ኢትዮጵያ የጠየቀችው የስራ ማስኬጃ በጀት እንዳይፈቀድ የሚለው የውሳኔ ሐሳብ ውድቅ ሆኗል። የኢትዮጵያን የውሳኔ ሐሳብ ደግፈው ከቆሙ ሀገራት መካከል ኤርትራ፣ ኬንያ፣ ጅቡቲ፣ አልጄሪያ፣ አንጎላ፣ ኩባ፣ ቻይና፣ ሌሴቶ፣ ማሊ፣ ጋቦን፣ አንጎላ፣ ኢኳቶሪያል ጊኒ፣ ኡጋንዳ፣ ብሩንዲ፣ ሩሲያና ኢራን ይገኙበታል። ከተቃወሙ ሀገራት መካከል ደግሞ አሜሪካ፣ ዩናይትድ ኪንግደም፣ ኖርዌይ፣ ኒውዚላንድ፣ ፖላንድ፣ ሮማንያ፣ ዴንማርክ፣ ፈረንሳይ፣ ፊንላንድ፣ ቤልጅየም፣ ጀርመን፣ ጃፓን፣ ጣሊያን፣ ሜክሲኮና ካናዳ ይገኙበታል። ድምፀ ተአቅቦ ካደረጉት መካከልም ቦትስዋና፣ ግብፅ፣ ኮትዲቫር፣ ኩዌት፣ ሊባኖስ፣ ማሌዥያ፣ ህንድ፣ ኢንዶኔዥያ፣ ሞሮኮ፣ ሳውዲ አረቢያ፣ ሴኔጋል፣ ደቡብ አፍሪካና ዩናይትድ አረብ ኤምሬትስ ይገኙበታል። እስራኤል የትንሣኤ በዓልን ለማክበር ወደ ሀገሯ የሚገቡ ኢትዮጵያውያን ላይ ጥላው የነበረውን እገዳ ነሳች። በኢየሩሳሌም የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ገዳም አባቶች ባቀረቡት አቤቱታ መሰረት ከእስራኤል የውጭ ጉዳይ ሚኒስትርና ጉዳዩ ከሚመለከታቸው ከተለያዩ አካላት ጋር በተደረገው ተደጋጋሚ ምክክር ውሳኔው የሁለቱን ሀገራት ወዳጅነት አንጻር ተገቢ ባለመሆኑ እንዲነሳ መደረጉ ተገልጿል። ይህን በማስመልከት አምባሳደር ረድታ አለሙ ባስተላለፉት መልእክት በሂደቱ ከፍተኛ ሚና ለነበራቸው የመንግስት አካላት እንዲሁም የእስራኤል መንግስት ያለውን ወዳጅነት በመመልከት ውሳኔው እንዲለወጥ በመደረጉ ምስጋና አቅርበዋል። አክለውም ውሳኔው በኢየሩሳሌም የሚገኙ ቅዱሳን መካናትን ለመሳለምና ጸሎት ለማድረግ ለሚመጡ ሁሉ መልካም በመሆኑ የተሰማቸውን ደስታ ገልጸዋል። በኢየሩሳሌም የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ሊቀ ጳጳስ ብፁዕ አቡነ እንባቆም በበኩላቸው ምዕመናን ከመላው ዓለም ወደ ኢየሩሳሌም እየመጡ የሚያከብሩት በዓል እገዳው ተነስቶ የትንሣኤ በዓልን ለማክበር ከሚመጡት ኢትዮጵያውያን ጋር ለመገናኘት የእግዚአብሔር ፈቃድ በመሆኑ ደስታችን ታላቅ ነው ብለዋል። በማስከተል የትንሣኤ በዓልን በኢየሩሳሌም ማክበር ለኢትዮጵያውያን ልዩ በመሆኑ ይህን ላደረጉ ለእስራኤል መንግስትና ጉዳዩ እንዲሳካ ለደከሙ ሁሉ ምስጋና መቅረባቸውን ከውጭ ጉዳይ ሚኒስቴር የተገኘው መረጃ ያመለክታል። መንግስት ወደ ትግራይ ክልል የእርዳታ እህል የጫኑ 21 ከባድ የጭነት መኪናዎች መጓዝ መጀመራቸውን አስታወቀ። በዓለም ምግብ ድርጅት አማካኝነት 21 ከባድ የጭነት መኪናዎች የእርዳታ እህል በመጫን በአፋር ክልል በአባላ መንገድ ወደ ትግራይ ክልል ማጓጓዝ መጀመሩን የመንግስት ኮሚኒኬሽን አገልግሎት አስታውቋል። የመንግስት ኮሚኒኬሽን አገልግሎት ወደ ክልሉ የሰብአዊ እርዳታ መጓጓዙን አስመልክተው የወጣው መግለጫ እንደሚከተለው ቀርቧል። የኢትዮጵያ መንግስት በትግራይ ክልል ውስጥ በአስቸጋሪ ሁኔታ ውስጥ ያሉ ዜጎችን ህይወት ለመታደግ ሁሉንም አማራጮች በመጠቀም የሰብአዊ እርዳታን ለማቅረብ እንቅስቃሴ መጀመሩ ይታወሳል። ውሳኔው ከተወሰነበት ቀን ጀምሮ የመድኃኒት፣ የህክምና መሳሪያዎች፣ ገንዘብና አልሚ ምግቦችን ረጂ ድርጅቶች በቻሉት መጠን በአየር ትራንስፖርት በየዕለቱ መጓጓዝ መጀመራቸውንም ማሳወቃችን ይታወሳል። አሁን ደግሞ በዓለም ምግብ ድርጅት አማካኝነት 21 ከባድ የጭነት መኪናዎች የእርዳታ እህል በመጫን በአፋር ክልል በአባላ መንገድ የሰብአዊ እርዳታ በየብስ ትራንስፖርት ወደ ትግራይ ክልል መጓጓዝ ተጀምሯል። የኢትዮጵያ መንግስት የሰብአዊ እርዳታ ለሚያስፈልጋቸው ዜጎች የሰብአዊ ድጋፍ አቅርቦትን በተሟላ ሁኔታ ለማስኬድ ከተባባሪ ባለድርሻ አካላት ጋር ለመስራት ዛሬም ቁርጠኛ መሆኑን በድጋሚ ያሳውቃል። ከ80,000 የሚያንሱ ኢትዮጵያውያን በጅዳና አካባቢዋ በሚገኙ እስር ቤቶችና ማቆያ ማዕከላት እንደሚገኙ ተነገረ። የኢፌዴሪ ውጭ ጉዳይ ሚኒስትር በጅዳ ከተማና አካባቢዋ ብቻ ከ80,000 የማያንሱ ኢትዮጵያውያን እስር ቤቶችና በማቆያ ማዕከላት ውስጥ እንደሚገኙ አሳውቀዋል። የመኖሪያ ፈቃድ ሳይኖራቸው በመንቀሳቀሳቸው በቁጥጥር ስር የዋሉት ስደተኞች ወደ ኢትዮጵያ እንዲመለሱ እቅድ ከተያዘላቸው ውስጥ እንደሚገኙበት ተነግረዋል። ሚኒስቴር መስሪያ ቤቱ እንዳስታወቀው ወደ ኢትዮጵያ እንዲመለሱ ከታቀደው 102,000 ኢትዮጵያውያን መካከል ከ78 በመቶ በላይ የሚሆኑት የሚገኙት በእስር ቤቶችና ማቆያ ማዕከላት ውስጥ ናቸው። ከሚኒስቴሩ የተገኘው መረጃ እንደሚያመለክተው በጅዳና አካባቢው የሚገኙ ኢትዮጵያውያን ስደተኞችን የመመለስ ስራው ዛሬ መጋቢት 23 ቀን 2014 ዓ.ም ይጀምራል።
በዛሬው ዕለት በሚካሄዱ አራት በረራዎች ከ1800 በላይ ኢትዮጵያውያን ይመለሳሉ ተብሎም ይጠበቃል። ረቡዕ መጋቢት 1 ቀን 2014 ዓ.ም ትምረት በተጀመረው በአስቸጋሪ ሁኔታ ውስጥ የሚገኙ ዜጎችን ወደ ሀገራቸው የመመለስ ተግባር እስካሁን 1329 ሰዎች ከሪያድ ወደ ኢትዮጵያ ተመልሷል። በተጨማሪም በትላንትናው ዕለት ያለ ህጋዊ ሰነድ ይኖር የነበሩ 36 ኢትዮጵያውያን በቦሌ ዓለም አቀፍ አውሮፕላን ማረፊያ በኩል ከሊባኖስ ወደ አዲስ አበባ መግባታቸው ተሰምቷል። የሩሲያው ፕሬዝዳንት ቭላዲሚር ፑቲን ሀገራቸው ከነገ ጀምሮ ጋዝ በራሷ የመገበያ ገንዘብ ወይም ሩብል እንዲሸጥ በቀረበው ሰነድ ላይ መፈረማቸው ተገለጸ። ፕሬዝዳንት ወደ አውሮፓ የሚደረገው የጋዝ ሽያጭ በሩሲያ ገንዘብ እንዲሆን ቀደም ሲል ውሳኔ ማስተላለፋቸው የሚታወስ ሲሆን፣ ዛሬ ደግሞ ፊርማቸውን አኑሯል። ሞስኮ ጋዝን በራሷ የመገበያ ገንዘብ ወይም ሩብል እንዲሸጥ የወሰነችው ከጎኗ ላልቆሙ ሀገራት መሆኑን የሩሲያው አርቲ ዘግቧል። ሩሲያ ጋዝን በራሷ ገንዘብ መሸጥ የምትጀምረው ከነገ ጀምሮ መሆኑን የገለጹት ቭላዲሚር ፑቲን ከዚህ ቀደም ዶላር የሚታመን መገበያ አይደለም ብለው እንደነበር ይታወሳል። ፕሬዝዳንቱ የፈረሙት ሰነድ አሁን ላይ ከሩሲያ ጎን ያልቆሙ ሀገራት ጋዝን ለመግዛት በሩሲያ ባንኮች አካውንት መክፈት እንዳለባቸው እንደሚያስገድድ ተገልጿል። ሩሲያ ወዳጅ ባልሆኑ ሀገራት ያስቀመጠችውን ቅድመ ሁኔታ ካላሟሉ ጋዝ የመሸጥ ውሉን እንደምታቆም አስታውቃለች። ከዚህ የሩሲያ ውሳኔ በኋላ ጀርመንና ፈረንሳይ አስተያየታቸውን ሰጥተዋል። የፈረንሳይ ገንዘብ ሚኒስትር ፓሪስና በርሊን ሩሲያ ያስቀመጠችውን ቅድመ ሁኔታ እንደማይቀበሉት ገልጸዋል። አሜሪካ የሩሲያ ነዳጅ ወደ ሀገሯ እንዳይገባ መከልከሏ የሚታወስ ሲሆን፣ የተባበሩት አረብ ኤምሬቶች ደግሞ የሩሲያ ነዳጅ አሁን ላይ በገበያው ላይ እንደሚያስፈልግ ገልጻለች። የሀገሪቱ ማዕከላዊ ባንክና የካቢኔ አባላት ከአውሮፓ ጋር በሩብል የሚካሄደውን ግብይት በተመለከተ በአንድ ሳምንት ውስጥ ትዕዛዝ እንደሚያስቀምጡ ፑቲን ትዕዛዝ ሰጥተው ነበር። ሩሲያ ቀደም ሲል ምዕራባውያንን እንደምትጎዳቸው ማስጠንቀቂያ ስትሰጥ ቆይታለች። የሩሲያ ምክትል ጠቅላይ ሚኒስትር አሌክሳንደር ኖቫክ በዓለም አቀፍ ደረጃ የነዳጅ ክምችት መቀነሱንና ፍላጎት ደግሞ በ4 ሚሊዮን በርሜል መጨመሩን ገልጸው ነበር። ዓለም አቀፉ የገንዘብ ተቋም ወይም IMF በሩሲያ ላይ የተጣሉ የገንዘብ ማዕቀቦች የዶላርን ተጽዕኖ ፈጣሪነት ሊቀንሱት እንደሚችሉ ገልጸዋል። የድርጅቱ ምክትል ዋና ዳይሬክተር ጊታ ጎፒናዝ አሁን ላይ አሜሪካን ጨምሮ የተለያዩ ወገኖች በሞስኮ ላይ የጣሏቸው ማዕቀቦች የዓለምን የገንዘብ ስርዓት እየተበታተነ ሊያደርገው እንደሚችል ስጋታቸውን አስቀምጠዋል። ክቡራን አድማጮች ዜናዎቻችንን አበቃን። መልካም ጊዜ።